አሁን በጥቁር ህዝቦች ታሪክ ኢትዮጵያ ሁለተኛውን ግዙፍ ታሪክ እየሰራችበት ካሉባቸው ተራራዎች ውስጥ በአንዱ ላይ እንገኛለን። እዚህ ከቆንኩበት ተራራ ዝቅ ብሎ በኢትዮጵያም በአፍሪካም ግዙፍ የሆነ ግድብ እየተገነባ ነው። ታላቁ የኢትዮጵያ ህዳሴ ግድብ። ይሄ ግድብ የመሰረት ድንጋይ ተጥሎ ግንባታው ከተጀመረ 4 ዓመት ሞልቶታል። ለመሆኑ በአንድ ግዙፍ ፕሮጀክት ውስጥ 4 ዓመት ምን ትርጉም ነው ያለው? ዝቅ ብለን ወርደን እንመልከት። እሺ እንደምን አለ? ታዲያስ ታዲያስ ተናስተልኝ። እንደምን አለ? እዮብ እባላለሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የመጣሁት። አሜን። እንኳን ደህና መጣችሁ። እንግዲህ ተዛዙራችሁ ታዩታላችሁ። አዎ፣ ወደ ፕሮጀክቱ ነው። እሺ እሺ። እዚህ ቦታ ላይ ምድር በመትባለው ፕላኔት በግዝፈቱ 8ኛ በአፍሪካ ደግሞ በመጀመሪያ ደረጃ ላይ የሚገኝ ግድብ እየተገነባ ነው። ግድቡ በሰሜን ምዕራብ ኢትዮጵያ ከአዲስ አበባ 850 ኪሎ ሜትር ርቆ ይገኛል። በቤንሻንጉል ጉሙዝ ብሔራዊ ክልል ጉባ በሚባለው አካባቢ። ለመሆኑ ታላቁ የኢትዮጵያ ህዳሴ ግድብ ግዙፍ ነው ሲባል ከቃላት ባለፈ እንዴት ይገለጻል? እዚህ ቦታ ላይ ጋራውን እንደምታዩት ወደ ታች ወርደናል። በመቆፈር ድንጋዩ ጠንካራ ከመሆኑ የተነሳ በየቀኑ በደማሚት ነው ያላላን ወይም ያፈነዳን ልል በማድረግ ከቦታው የዛቅን ያስወገድን ያለ ነው። በአጠቃላይ እስካሁን ያከናወነው የቁፋሮ መጠን ወደ 17 ሚሊዮን ኪዩቢክ ሜትር ይሆናል። ይሄ ምን ያህል ግዙፍ እንደሆነ ገላጭ ነው። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ፕሮጀክት በምንልበት ጊዜ ሁሌም ልናስበው የሚገባው ይሄ ሳድል ዳሙ፣ ሮለር ኮምፓክትድ ኮንክሪቱ ዳም፣ ሁለቱ ኃይል ማመንጫ ጣቢያዎች፣ ባለ 500 ኪሎ ቮልት የኤሌክትሪክ ማከፋፈያ ጣቢያችን ከ640 ሜትር ከባህር ጠለል በላይ ውሃ ቢመጣ ያንን ትርፍ ውሃ ሴፍሊ ዲስቻርጅ የሚያደርጉልን ወይም የሚያስተነፍሱልን 3 ስፒሎይ ስትራክቸሮች አሉን። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጉዳይ ሲነሳ በአብዛኛው የሚነገርለት ይሄ በሲሚንቶ በተላቀቀ ኮንክሪት እየተጠቀጠቀ የሚሞላውና ጥብቅ የሆነው ሮለር ኮምፓክት በመባል የሚታወቀው ዋናው የግድቡ አካል ነው። በርግጥ ይሄ ግድብ የኃይል ማመንጫ ተርባይኖችን፣ ሁለት የኃይል ክፍሎችን፣ ዋንኛ ማስተንፈሻ መስኮቶች የያዘ ግድብ ነው። ከዋናው ግድብ በስተቀኝም በእነዚህ ተራሮች ጀርባ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አካል የሆነ ሌላ ግዙፍ ግድብም ተያይዞ እየተገነባ ነው። አሁን ዋናው ግድብ እየተገነባ ካለበት 10 ኪሎ ሜትር ርቀን ነው የምንገኘው። ወደፊት ውሃው እየሞላ ሲሄድ በዚህ በኩል ሸልኮ ሊሄድ የሚችለውን ውሃ ለማስቀረት እዚህም ግድብ እየተገነባ ነው። ይሄ ከጀርባ የምትመለከቱት የኮርቻ ቅርጽ ያለው በድንጋይ እየተጠቀጠቀ የሚሞላ ሳድል ዳም በመባል የሚታወቅ ግድብ ነው። 5.2 ኪሎ ሜትር ርዝመት ሲኖረው ወደ ላይ ደግሞ ከፍታው እስከ 50 ሜትር ድረስ በድንጋይ የሚሞላ ነው። ለምሳሌ ይሄንን ሳድል ዳም ብንወስድ እዚሁ ላይ ስላለን ነው እስከ 200 ሜትር ርዝመት ያለው ወደ ጎን በሙሉ ልል የሆነውን አፈር ድንጋይ አንስተናል። ከዛ በኋላ ነው
የኢንቨስቲጌሽን ስራዎች እየሰራ ነው ከኢንቨስት አዎ እየጠበበ ሄዶ 8 ሜትር ላይ ያልቃል ማለት ነው ትልቁ ነገር ይሄ ሳድል ዳሙ በርካታ ስራዎችን አልፎ በርካታ ደረጃዎችን አልፎ እዚህ ደረጃ ደርሷል እዚህ ቦታ ላይ ለታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ከግንባታው አንጻር የመጡ ማሽነሪዎች አሉ ለግንባታው ሲባል ብቻ ምክንያቱም መሬት በመንላት ፕላኔታችን በአሁኑ ሰዓት በትልቅነቱ እየተገነባ ያለ የኃይል ማመንጫ ጣቢያ ፕሮጀክት ነው በዚህ ምክንያት ከግዝፈቱ የተነሳ በዚህ የሚመጥን 24 ሰዓት ማሰራት የሚችል ባንድ ጊዜ ትልቅ ስራ በመጠንም ቢሆን ማለት ነው ማከናውን ሊያስችልን የሚችሉ መሳሪያዎችና የሰው ኃይል ነው ያለው እዚህ ስለዚህ ይሄ መሳሪያም ለዚህ ሲባል የመጣ በአገራችን ያው ከዚህ ፕሮጀክት የገዘፈ ከዚህ በፊት ስለሌለን ያው የመጀመሪያው ትልቁ ሶይል ሜክ ማሽን ነው ማለት ነው ታላቁን የኢትዮጵያ ህዳሴ ግድብ የኢትዮጵያ ኤሌክትሪክ በጣም ክለት ያለው በጣም የተካነ ልምድ ያለው ሳይሆን ከወጣቱ ማህበረሰብ አሁን እዚህ እንደምታያቸው አይነት ወጣቶች ራሳቸውም ያሻሻሉ ሀገራቸውም ለቀጣይ ቢዝነስ ሆኖ ማለት ቀጣይ የሀገር ራዕይ የራሳቸው ራዕይ አድርገው የሚንቀሳቀሱ እርስ በርስ የሚማሩ ማለት አንድ እዚህ ላይ ልገልጽ ለምፈልገው የህብረት አርትና ኢንጂነር ኮርፖሬሽን ሰራተኛ አንድ ሰራተኛ ታምም ይያለ ደክሞም ይያለ ሊሄድ ወደ ቤት አይልም ልረፍ አይልም አርባክ ረፍ እየተባለን መስራ እና ለምረውጥ ያለው ለማሸነፍ ያለው ለማርግ ያለው ፍላጎት በጣም ትልቅ ነው ስመጣ ያው ምንም እንደዚህ መሳሪያ ምናምን አጀስት የማድረግ ልምዱ አልነበረኝም በቃ ዝም ብዬ በተራ በተራተኛ ነበር የመጣሁት ከዚህ ከመጣው በኋላ ግን ያው ባለሙያ ነኝ አሁን ሁሉንም ነገሮች በስራ ታውቄ ያው ዳሙ ላይ ኃላፊነት ተሰጥቶኝ እየሰራው ነው ባለሙያ ነኝ በጣም ኮራለሁ በዚህ በመስራቴ ለሀገራችን ለወደፊቱ በቃ ጥሩ ነገር እናስቀምጣለን ብለን እያንዳንዳችን እያንዳንዷን ነገር በጥንቃቄ ተጨንቀን ነው የምንሰራው ምንም አይነት ድካም ሳይሰማን ማለት ነው ምክንያቱም እዚህ ጋር ነገር ምንም ነገር እንዲፈጠር አንፈልግም ሁላችንም የሀገራችን ንብረት እስከሆነ ድረስ እና በጥንቃቄ ነው የምንሰራው ፀሐይ ምንም በቃ እዚህ ጋር የለም ፀሐይ የሚሰማው ሰው የለም እዚጋውን እየተለካ ያለው ምንድነው just ምን ያህል percent of compaction ነው ምናየው ምን ያህል መጠቅጠቁንና ፕላስ ብዛት ደግሞ ሞስቸሩን amount of moisture በpercent እዚጋ ይገልጽልና እየተመረቁትኝ ኖርማሊ ሜጀር ማትስ ማይነሪ ፊዚክስ ነበር ዛጋ ሳስተምረው የነበረው ማትስ ነው እዚጋ ልክ ካብዬ ነው እንደገና ትምርት የተማርኩ የሞሰድ ይችላልኝ ማለት ነው እዚጋ ያሉት አንዳንድ ነገሮች ምንም እናቃቸው ነገር የለም ነበር በመጀመሪያ ያው በረዳትነት ነው እየመጣን ምንሰራ የነበረ ያው ነጮች ነበሩ ይሄንን ማሽን የሚሰሩ ከዛ በኋላ ምን ያህል አወቀ የሚለውን በደም ካወቁ በኋላ ራሳችን ይችላል እንድንሰራ አደረጉ እንደ ትምርት ቤትም አዛም ልክ ከዛ ጋር በዩኒቨርሲቲ እንደወጣ ነው ሁሉ የኢትዮጵያ ህዝብ ሀያለ ትምርቱን ራሱ በብሩ ግንባታውም ባሻገር ምንድን ያደረገን ነው ልጆች ልክ እንደ ዩኒቨርሲቲ just ያስተማረና ያስመረቀ ነው ብዬ ነው ወስደው
ብቻ ሳይሆን አሁን ማይታሰም ስራዎች እየሰራን ያለ ነው በእኛ አቅም በእኛ ያለ የሚያወር ሁኔታ ምቴክ ይሰራል ወይ ደሞ ኢትዮጵያን ይሰራል የማይባል ስራ ነው እየሰራን ያለ ነው እስካሁን በፕሮጀክት በኢትዮጵያ የፕሮጀክት ታሪክ ያደረ ኤሌክትሪክ ማመጨት ታሪክ እስካሁን ኢትዮጵያን ራሳችን ሰራን ፕሮጀክት አለን ይሄን ስራ ኢትዮጵያን ይሰራሉ አይሰሩም እኛ ራሳችንም ጭምር ማለት ነው እኛ ራሳችን ምንሰራ ሰዎችም አማራራችን ንሰራንም ለተቀበለውካል ሲሰጥን ንሰራንም ይችላል ሆናል ምክንያቱም አችሉት የሚል አስተያየት ፈር ነበር ስለዚህ ትልቅ ነው ታይደለም ቢያንስ ኢትዮጵያን በራሳችን ኃይል ማመንጨት በራሳችን ግድን ዲዛይን ማድረግ በዛርም ዲዛይን አድርገን በራሳችን ተቋጥረን ደሞ ደረጃው እንዲደርስ ማድረግ የዲዛይን ኦነር መሆን በትልቅ ነው ታይደለም ትልቅ ነው ትንሽ ነው አይደለም አትሊስት ትራንስፎርሜሽን ነው ማለት ከአንድ ምዕራፍ ወደ ሌላ ምዕራፍ እንሻጋገርበትና ግድ መገደብ የቻልንበት የተለየ ታሪክ ያለው ስራ ነው የሰራን ያለው አውዚ ያለን ሁለት ኮንትራክተሮች ነን ሳሊን የሲቪል ወርክ ብቻ ነው የሚሰራ ከሲቪል ወርክ በመለስ ያለው የዲዛይን ስራ ሚቴክ ነው የሰራው ማለት ከ5250 ወደ 6000 ያሳደገው ሚቴክ ነው ብቻ ሳይሆን ኦነሩም የዲዛይን ኦነሩም ሚቴክ ነው ሌላ ግድ መገደብ እንደምችል አራግጠናል ምክንያቱም አቅማችን ብዙ ዳሴዎች መስራት እንደምችል አሁን አቅም ኮንፊደንስ አለን መላ የኢትዮጵያ ህዝብ እንድካፈል አድርገን በመስራታችን ሁሉም መላ ደሞ ዲዛይን ራሰን አድርገን ዲዛይን ተቋጥረን እዚህ በመድረሳችን እዳስ ማለን እንደ አክሱም እንደ ላሊባ እንደ ሶርት የድሮ ወላጆቻችን ሌላ ትንሳኤ ብየንም ገልጦ እንዲያም ከህዳስም የህዳስ መሰረታችን የመጀመሪያ ኮንትራክት ሙሉ በሙሉ ለሳሊን ነው የተሰጠው የራሳችንን አቅም እናስገባው የሚል ገና ብዙ ርቀት ሳንሄድ ነው የመጣው እንደ ያው የመንግስት አሳሰብ ቶሎ እንትን አረግ አማካሪዎች የውጭዎች አማካሪዎች ተጠቅመን ኤክስፐርቶችም ተጠቅመን በሚጎልን በምንችለው በራሳችን ይራል ግን እንግባ የሚለው በጣም ትልቅ ውሳኔ ድፍረትም የሚጠይቅ ነው አርቆ ማሰብም የሚጠይቅ ነው አሁን ያው ተጠላላ ለታስብ የማይችል ስራ ነው አሁንም እየተሰራ ያለው ኩባንያዎቹ እነዚህ ኮንሳልታንቶች ሳይቀሩ አንድ አመት ሁለት አመት ቀስ ይያሉ ነው ቆይተው ለካ መስራት ይችላሉ የሚል አልመሰለንም ነበር ማለት ጀመሩ ብርም ቀንሰናል አሁን 750 ሜጋዋት ሲጨመር የጨመረ ገንዘብ የለም ከድሮም ቀንሷል ነው ይያልን ያለው 5.6 ከ5250 የ750 ሜጋዋት ሲጨመርበት እንዳገር ወደ 20 ቢሊዮን የሚሆን ብር ነው እንትን ያገኘ ነው ጥቅም የኛ ኩባንያ በማስገባታችን ባይዘ ከአቅም ግንባታ አንፃር አዲስ አበባ ዩኒቨርሲቲ ማስገብተናል እዚህ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ከ25 ሀገራት የተውጣጡ ከ400 በላይ ከፍተኛና ዘርፈ ብዙ ባለሙያዎች ተሳትፈዋል በሺዎች የሚቆጠሩ ኢትዮጵያውያንም ከነዚህ ባለሙያዎች ጋር አብረው ይሰራሉ ከስራቸው ባሻገርም ታዲያ ዓለም የደረሰበትን የውቀትና የቴክኖሎጂ ደረጃ ይቀስማሉ። እንኳን ለሀገሬ ባለሙያ ብዙ ፕሮጀክቶች ካሉባቸው ሀገራት ለመጡ ዜጎች ሳይቀር ግዙፍነቱ ከሚያስደንቀው ፕሮጀክት ላይ መሳተፍ ኢትዮጵያ በቀጣይ ለምታከናውናቸው ትልልቅ ፕሮጀክቶችም ጭምር አቅማን የምትገነባበት ፕሮጀክት መሆኗል። We are here to erect in this place that the Ethiopian operator now finished to prepare for the erection. Now they put inside the railways and fix it. After we can start my job of erecting the crane. It is a very particular job. Oh, this is a big job site, I think. Maybe the most big that I have looked in my life. A new experience and a well experience. What about these Ethiopian employers here? Are they good in learning? They are a good operator and a good worker.
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአራት አመታት ጉዞ የግድቡ ቁመት ግማሽ ደርሷል። ሲጠናቀቅ 145 ሜትር ቁመት የሚኖረው ግድብ አሁን ላይ ከፍታው 70 ሜትር ሆኗል። የኃይል ማመንጫና ማስተላለፊያ ስራዎችም ተገባደዋል። ውሃው የሚያርፍበት መሬት ላይ የነበረው ደን ምንጣሮም ከ40 በመቶ በላይ ተከናውኗል። ይህ ሁሉ የሆነው ደግሞ ግንባታው ለሰከንድም ባለመቋረጡ ነው። ወደዚህ ስመጣ ዳሴው ግድብ እኔ ከጠበቅኩት በላይ ነው ያገኘሁት። በጣም ሰፊ ነው። በጣም ብዙ ሰራተኛ ነው ያዘው። ስራው ደግሞ በዛ ላይ 24 ሰዓት ነው የሚሰራው። ከመጣሁ አመት አልፎኛል። አንድም ቀንም ተቋርጦ አይቻላቅም። ስራ በስራ ግዴ ማለት ነው። በአመት ባለም ካላንደር በሚዘጋ ሰዓት ራሱ ቁሞ አያውቅም። ሌትም ቀንም በሁሉም ሰዓት ማለት ነው። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት በዚህ ስፍራ ፀሐይ አትጠልቅም ማለት ይቻላል። ማልደው ቢመጡ የሙቀት መጠኑ እስከ 50 ዲግሪ ሴንቲግሬድ በሚደርስበት በቀትር ቢመጡ፣ ምሽት ደግሞ አሁን ለምሳሌ ከምሽቱ 5 ሰዓት ነው። በዚህ ሰዓት ቢመጡ ሁሉ ጊዜ እንቅስቃሴ አለ። 8500 ያክል ሰራተኞች በሚሳተፉበት በዚህ ግድብ ሁለትና ሶስት ፈረቃ እየተፈራረቁ የግንባታው ስራ ለሰከንድም ሳይቋረጥ እንደቀጠለ ነው። አስራ ሁለት ሰዓት ላይ ከቦታችን እንመጣለን። ልክ እዚህ ላይ አንድ ሰዓት ላይ ነው ሻርፕ የምንገናኘው። የቀኑ ሸፍትና የናይቱ ሸፍት ይገናኛል። ልክ ሻርፕ አንድ ሰዓት ከአምስት ላይ ስራ ይጀምራል። እሱ የናይቱ ማለት ነው። ከዛ ልክ እኛ ደግሞ 12 ሰዓት ተኩል ላይ እናቆማለን። ጠዋት የሚመጣው ሸፍት ደግሞ ይመጣል፣ እኛ እንሄዳለን። ቀን ደግሞ ያለው ስራ ደግሞ ይካሄዳል። እናላን ስራም የሚባል ነገር አይቋረጥም። በፍጹም 24 ሰዓት ነው ስራው። በነገራችን ላይ ግድቡን ለመገንባት የሚያስፈልገው ኃይል እስከዛሬ የሚገኘው ከዲዝል ጄኔሬተሮች ነበር። አሁን ግን ጊዜው ደርሶ ይህን ሁኔታ ለመቀየር ከጣና በለስ የኤሌክትሪክ መስመር ዝርጋታና የማሰራጫ ጣቢያ ግንባታ ተጠናቋል። ኤሌክትሪክ ኃይል አቅርቦትም በዲዝል ጄኔሬተሮች ነው እየተጠቀምን ያለ ነው። ስለዚህ ይህን ኃይል አቅርቦት በባለ 400 ኪሎ ቮልት መስመር ከበለስ ኃይል ማመንጫ ጣቢያ 240 ኪሎ ሜትር የሆነ 400 ኪሎ ቮልት ማስተላለፊያ መስመር ገንብተን አጠናቀናል። ባለ 400 ኪሎ ቮልት ሰብስቴሽን እንደዚሁ እየተጠናቀቀ ያለበት ሁኔታ ላይ ነው ያለ ነው። በአሁኑ ሰዓት የትራንስሚሽን መስመሩ አልቆ ኮሚሽኒንግ ስራ ጀምረናል። ኃይል ከናሽናል ግሪዳችን ማግኘት የምንችልበት ሁኔታ እውን ይሆናል፣ ማውጫም ይሆነናል ማለት ነው። ኃይል ማምረት ስንጀምር ውሃው በሚተኛበት ቦታ ላይ ከአሶሳ ወደ ላይ ወደ ማንኩሽ ወይንም ወደ ግልገል በለስ የሚሄደው መስመር በተወሰነ ደረጃ በውሃ ይዋጣል። በዚህም መሰረት ተለዋጭ መንገድ ያስፈልገናል። ይሄ ተለዋጭ መንገድ ከመቶ 10 ኪሎ ሜትር ያላነሰ ነው። ይሄንንም ከግድቡ ግርጌ እየተገነባ ያለ የመንገድ ስራም አንዱ ትልቁ መጠቀስ የሚገባው የዝራ ዘርፍ ነው። ጥቁር አፍሪካውያን የአውሮፓን ቅኝ ገዥ ኃይሎች በትግል ያሸንፋሉ ብሎ አይታሰብም ነበር። ኢትዮጵያ ችላል ዓለም አሳየች። ከ119 ዓመታት በኋላ በአፍሪካ ግዙፍ ፕሮጀክቶችን መገንባት በአቅም እጥረት ብቻ ሳይሆን የይቻላል መንፈስ በአህጉሪቱ ስላላበበ አስቸጋሪ ነበርም። አሁንም ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ መቻሏን በድጋሚ እያሳየች ነው። ያለ እርዳታና ብድር ግዙፍ ፕሮጀክት መጀመሯ አፍሪካውያን በራሳቸው እውቀትና የፋይናንስ አቅም ህዳሴያቸውን ለማረጋገጥ እንደሚችሉ አፍ አውጥቶ ይናገራል። ግድቡ የይቻላል መንፈስ በአህጉሪቱ ያሰረጸ ፕሮጀክት ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ከማመንጨት በላይ እኛ አፍሪካውያን ከቆረጥን
እና ከተባበር ህዝቡ ከተነሳ ይቻላል የሚል መንፈስ በሁሉም ዘንድ መስረጽ መቻሉ ብዙ የአፍሪካ መሪዎች እንነጋገራለን እንዲያውም በቅርቡ የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት በምንም ታምር ይሄን ግድብ መጥቼ ማየት አለብኝ ምክንያቱም እኛ ያን የመሰለ የኮንጎ ወንዝ ትልቁ ያለ የኢንጋ ግድብ ለበርካታ 50 አመታት 60 አመታት የኢንጋ ግድብ መሰራት አለበት ሲባል መወራት ከጀመረ 50 አመት ነው አንድም ነገር ሳይሰራ ቆየ ስለዚህ እናንተ ለኛ ሙራ ሆናችሁናል እና አሁን ከናንተ ቀጥለን እኛ መስራት አለብን የሚል አቋም ይዘው ግድቡን መጎብኘት አለብኝ ብሎ በተደጋጋሚ ጠይቁ አሁን ይመጣሉ በቃ ያክል እንዳነሳሳ አፍሪካውያንን ምን ያክል እንዳነሳሳ ማየት ይችላል ይቻላል የይቻላልን መንፈስ የዘራ ታላቅ ክንዋኔ This dam will benefit all of us I mean the Cypriot people the Danish people as well as the Egyptian people so it is now it is not the two project it is a regional project for the three states Sudan Ethiopia and Egypt for this we are joining hands together so if it is through the construction of a dam in a manner that will serve all those that the Nile passes through their land in a win-win situation please pursue it if also it is in a manner that helps to transform Ethiopia transform the region please go ahead Ethiopia የሆነ ተቆልፎ የነበረ አሳስ ተፈታለች ቆልፎ አለዚ ተፈታል ወንነው አሳስ ብለውት ነው አንችሎም ይከብደናል ፈረንጆች ካልገቡ ነጭ ገንዘብ ካልሰጠን ይብን ባለሙያም ሳይቀር ማለት ነው በትልቁ ነው ደግሞ አሁን የገባ ነው ስለዚህ አሁን ሌሎች ግድቦች ራሳችን መስራት እንችላለን ነው ሌላው የቀጣይነት ያው በግድብ ግን የሚታጠር አይደለም ያሳሰብ ለበሌሎች ምን ያለ የራስ መተማመን ማለት ነው በከተኛ ደረጃ የራስ መተማመን እንዲኖር አቅመ ደካማነት የተሰበረበት ማለት ነው ስለዚህ ያስተሳሰብ ለውጥ ነው ግን አሁን እንዳልነው ካስተሳሰብ አልፎ ወደ ሪል የተጨበጠ አቅምም እየተቀየረን ያለው አሳሶም አለን አቅሙም አለን ትላልቅ ስራዎች ለመስራት በራሳችን ይሄ በጣም ትልቅ እንትን ነው ይሄ ለዚህ ነው ህዳሴ ለኢትዮጵያ ሳይሆን ለሌሎች አፍሪካ ሀገሮችም በእነተም ህዳሴ የሆነበት ማየት ደግሞ እንችላለን አሁን ስንት አፍሪካ ሀገር ነው አሁን ግድብ ካልሰራው ነው የሚለው የኢትዮጵያ ህዳሴ የአፍሪካ ህዳሴ ሊሆን የሚችለው የአፍሪካ ሀገራትና ህዝቦች ጠንካራ የኢኮኖሚና ኢንቨስትመንት ትብብር መፍጠር ሲችሉ ነው ታላቁ የኢትዮጵያ ህዳሴ ግድብ ታዲያ የአፍሪካ ሀገራትን በኤሌክትሪክ ኃይል እንዲገናኙ በማድረግ ህዳሴያቸውን በማረጋጋት ረገድም ፋይዳው የጎላ ነው። አሁን የኢትዮጵያ ታላቁ ህዳሴ ግድብ የሚገነባበት ስፍራ ነው ያለነው ግድቡ አናት ላይ ነው ያለሁት ይሄ ግድብ ላለፉት 4 አመታት 70 ሜትር ከፍታ ወደ ላይ ወጥቷል ግድቡ ሲጠናቀቅ 145 ሜትር ቁመት ይኖረዋል ማለት ነው ከስር ደግሞ 130 ሜትር ላይ ያረፈ ሲሆን ወደ ጎን ስፋቱ ወደፊት እየጠበበ 111 ሜትር ስፋት ብቻ ነው የሚኖረው ማለት ነው ከጀርባዬን የምትመለከቱት ተራራ ላይ የተቆፈረው ከዛ ጫፍ አንስቶ ፊለፊት እስከሚገኘው ተራራ ደግሞ የ1.8 ኪሎ ሜትር ርዝመት ሲኖረው ያ የግድቡ አናት ነው ማለት ነው የታላቁ የኢትዮጵያ ህዳሴ ግድብ ሮለር ኮምፓክት በመባል የሚታወቀው ዋናው ግድብ ከ20 የእግር ኳስ ሜዳ በሚበልጥ መሬት ላይ ነው ያረፈው ከ10 ሚሊዮን ሜትሪክ ቶን በላይ በኮንክሪት እየተጠቀጠቀ የሚሞላ ይሆናል ግድቡ ከ3 አመት በኋላ ሲጠናቀቅ ደግሞ አሁን የምንጓዝበትን መሬት ጨምሮ የአባይን ወንዝ ተከትሎ ወደ ኋላ እስከ 240 ኪሎ ሜትር ድረስ በውሃ ይሞላል ታዲያ ግድቡ ተጠናቆ ውሃ መሙላት ሲጀምር ኃይል ከማመንጨት ባለፈም በርካታ ፋይዳዎች ይኖሩታል። ውሃው የሚተኛበት በአጠቃላይ 1874 ስኩዌር ኪሎ ሜትር ወይም 187000 ሄክታር ነው የሚሸፍነው። ያው ከዛ ውስጥ ወደ 123000 ሄክታር የሚሆነው በደን የተሸፈነ ነው። ስለዚህ ይሄንን ነው እንግዲህ የተመነጠረ ያለው እስካሁን ከ50000 ሄክታር ያላነሰ
የደን ምንጣሮ ተከናውኗል። መቆረጥ ያስፈልገበት ምክንያት ቢተው አንደኛ ወተር ኳሊቲ ወይም ከውሃው ጥራት አንጻር ሊያስከትል የሚችለው በጎ ያልሆነ ሁኔታ ስላለ ነው። በሁለተኛ ደረጃ ብስባሹ እዛው ቢቀር ሜቴን የምንለው ወይም የሚባል ጋዝ ስለሚፈጥርና ይሄ ደግሞ ስለ ከስነ ምህዳሩ ጋር ያው በጎ ስለማይሆን በዛ መሰረት ያው ይሄንን ስራ እየሰራን ነው። ይሄንን ደግሞ environmental and social impact assessment ጥናት ባለም አቀፍ ደረጃ አከናውነናል። በዚህ ቦታ ላይ ብርቅዬ እንስሳ፣ ብርቅዬ ተክል፣ ብርቅዬ አሳ፣ ብርቅዬ ኢንሴክትስ፣ የአርኪኦሎጂ ቅሪት ወይንም ቅርስ አለመኖሩን አረጋግጠን ነው እንግዲህ ወደ ስራ የገባ ነው። ለምን? ያው ከዚህ በኋላ በውሃ የሚሸፈን ቦታ ስለሆነ መልሰን ስለማናገኘው እነኝን ሁኔታዎች ማረጋገጥ ስለሚያስፈልግ ነው። ታላቁ የኢትዮጵያ ህዳሴ ግድብ ግዙፍ ነው ሲባል የሚጠቀማቸው ዘመናዊና ረቂቅ ቴክኖሎጂዎች፣ የተሰማራበት የሰው ኃይል፣ የወጣበት ወጪና የሚጠቀመው ቁስ፣ የሚይዘው የውሃ መጠንና የሚያመነጨው ኃይል ዋንኛ ተጠቃሾች ናቸው። ለኢንጂነር ስመኘው ግን ግዝፈቱ ከዚህም በላቀ ሁኔታ ይገለጻል። ከመቶ ሺህ በላይ የሚሆን የህብረተሰብ ክፍላችን የኢትዮጵያ ዲያስፖራዎችን ጭምር በርካታ የውጭ ሀገር ባለሙያዎች፣ መገናኛ ብዙሃኖች ጎብኝተውታል። በተለይ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች በየቀኑ ማለት ይቻላል ፕሮጀክቱን እየጎበኙ ነው። እዚህ የሚሰራውን የሚተጋውን ሰራተኛ አይዞ ለማለት መንግስታችንንም ያው ከጎንህ ነን የሚለውን መልእክት ለማስተላለፍ ወኔ በተሞላበት ሁኔታና ለመግለጽ በሚያስቸግር ሁኔታ ነው ድጋፍ እየሰጡን እየሄዱ ያሉት። ግንባታው ዛሬ እዚህ ለመድረስ ጉልህ ሚና ተጫውቷል። የህዝብ ምስጋና ያው የማይታይ ግድግዳ ላይ የማንሰቅለው ግን ሁሌም በህይወታችን ውስጥ ጌጥ ሆኖን እስከ መጨረሻው የሚያተጋን ካለፍንም በኋላ ሌሎችን በማስጋቱ ረገድ ትልቅ አቅም ሆኖ የሚቀጥል ጌጣችን ነው የህዝባችን ምስጋና። የታላቁ የኢትዮጵያ ህዳሴ ግድብ እንዲገነባ መጋቢት 24 ቀን 2003 የመሰረት ድንጋዩ ከተጣለበትና ስራ ከተጀመረበት ዕለት አንስቶ የብዝሃነታችንን መገለጫ በሚያሳይ መልኩ የህዝብ ድጋፍ አልተለየውም። የግንባታው እንቅስቃሴ ሲጀምር ጀምሮ በተለይ በመጀመሪያውና ሁለተኛው አመታት ውስጥ እንብዛም የሚታይ ነገር እንኳን ሳይኖር ጠረፍ ላይ እየተገነባ ያለውን ግድብ ሊጎበኙ ኢትዮጵያኖች ከዳር ዳር ተነቃንቀዋል። ወንድም ሆነ በማንኛውም በሚፈልግብን ቃል እንገባለን። አንዳንዴ ማየት ማመን ነው የሚባለውን ነገር እዛ ቦታው ላይ ሆነ ስታየው ነው። እኔ በእርግጥ የተሰማኝ ስሜት የሆነ ውርር የማድረግ አይነት ስሜት ነው የተሰማኝ። በሌሎች ዓለማት እንደምናየው ፕሮጀክቱ ካለቀ በኋላ ነው የሚጎበኘው። ይሄ ግን ዩኒክ የሚያደርገው ፕሮጀክቱም እየተከናወነ ያለ ነው። ስስት ሆኗል። በቃ ለእያንዳንዳችን የህብረተሰብ ክፍሎች ለሁላችንም ስስት ሆኗል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ ባለፉት 4 ዓመታት ብቻ በመቶ ሺህ የሚቆጠሩ ኢትዮጵያውያኖች ወደዚህ ስፍራ መጥተው ጉብኝት አድርገዋል። ወደፊት ደግሞ ግድቡ ተጠናቆ ይሄ አካባቢ በውሃ ሲሞላ ከተለያዩ የዓለም ሀገራት ቱሪስቶች መጥተው የሚጎበኙት ቦታ ይሆናል። ከሁሉም በላይ ግን በዚህ በቆይታችን ወቅት ያየነው የታዘብነው ነገር ቢኖር የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይሄ ግድብ የኢትዮጵያ ህዳሴ መሰረት ነውና ሁሉም በአቅማቸው፣ በጉልበታቸው፣ በገንዘባቸው አሁንም ድረስ የግድቡን እድገት የግድቡን ግንባታ እንዲፋጠን የበኩላቸውን አስተዋጽኦ እያደረጉ እንደሆነ ታዝበናል። አባይ ከሚሳካበት አንዱ ያው መስራት ስለሆነ ስራ በሁለት መንገድ ገዝቻለሁ። ቦንድ አንደኛው ያው በግሌ ነው የገዛሁት። በተጨማሪ በአክሲዮን ደግሞ ገዝተናል። የሁለት ልጆች አባት ነው። ለልጄ የሆነ ነገር ማለት እፈልጋለሁ።
ይጠይቀኛል እኮ ልጅ አንተ አባቢ አባይ ሲገነባ ምን አድርጋል ሊለኝ ይችላል እና እኔም የበኩሌን አስተዋጽኦ አድርጌያለሁ እንደዚህ እንደዚህ ሰርቻለሁ ይላል እና በመጀመሪያ ደረጃ የኔን አሻራ ለመጣል በሁለተኛ ደረጃ እግረ መንገዴ ተጠቃሚ ነው ምክንያቱም ነገ ከነገ ወዲያ የአባይ ግድብ ተገንብቶ ስራ ላይ ሲውል እንደማንኛውም እንደ ባንክ እንደ ተላልቅ ህንጻ ኮንስትራክሽን አክሲዮን አትራፊ ድርጅት ይሆናል ማለት ነው። ሲያተርፍ ደግሞ በተጨማሪ ካገነማት ባሻገር ጥቅም አገኛለሁ ማለት ነው። ስለዚህ እንደውም ለወደፊት የተሻለ እቅድ አለኝ ከዚህ በላይ ለመግዛት። ሁሉም ጋምቤላ ህዝብ ተደስቷል። ዳሴ ግድብ ይጠቀመናል። ለሁሉም ኢትዮጵያ ይጠቀመናል። እንዲሁም ለዓለም ህዝብ ተደስቷቸዋል ተከማቸዋል። እና ሁላችንም ተነስተን አብረን መሻሻል አለብን የሚል ሞራል አለ። ተደስቷቸዋል። ሁሉም ህዝብ ተነስተዋል። እንገደባለን እያሉ አብረን እንገደባለን። በአንድ ያለውን በብሩም በምኑም በድንጋዩም በምኑም በማቴሪያሉም ድጋፍ እንሰጠዋለን እስከሚቀያልክ ድረስ። ነገ መብራት፣ ነገ ኃይል፣ ነገ ጉልበት ሊመጣ ነው። ማንም በድህነት በተስፋ መቁረጥ በኋላ ቀርነት ስሜት ውስጥ ከእንግዲህ ወዲያ እንኖራለን ብሎ የሚያስብ ሰው ካለ የመጨረሻው ሞኝ ካልሆነ በስተቀር ይሄኛውን ጣፋጭ እድል ለማግኘት በዛ ላይም እኮ ቦንዱ ነገ ይጠቅመኛል፣ ለእኔም ሳይሆን ለልጄ ለልጅ ልጄ የሚጠቅም ነው። ስለዚህ ተስፋ ለሰነቀ ነገር፣ ተስፋ ለያዘ ነገር ቦንድ አይደለም ሌላም ነገር ቢመጣ መግዛት የምንችልበትን ሁኔታ የሚፈጥር ነው። የልማት ፍላጎቱ ከድህነት የመላቀቅ ፍላጎቱ በጣም በከፍተኛ ደረጃ እያደገ መምጣቱን ያሳየናል። ፈጥኖ መለወጥ ይፈልጋል። ፈጥኖ ለመለወጥ ለህዳሴ ግድብ አይነት ፕሮጀክቶች መስራት ያለው ተጽዕኖ በአገሪቱ ተገንዝቦታል። ገጠሩም ፍላጎት አለው። ኢንዱስትሪ ደግሞ እናቃለን ማለት ነው። ኢንዱስትሪ ያለ ኤነርጂ አይሄድም። ይቻላል ከግብርና ወደ ኢንዱስትሪ ናት እየተሻገረ ያለችው። ሌላው ታሪካዊ ነው። አባይ ጉዳይ የራሱ ታሪክ ያለው ልማት ነው። ለዘመናት ለብዙ ትውልድ ያው በእንጉርጉሮም በተለያየ መልኩ በገጥም በተለያየ መልኩ ይቆጫው የነበረ ነው። በአሁኑ ሰዓት በአጠቃላይ 6.2 ቢሊዮን በሀገር ውስጥ የተሸጠ ቦንድ ነው። እድገቱ በየጊዜው እያደገ ነው የመጣው። በቀጣይም የተለያዩ ስትራቴጂዎች እየተከተልን የማስፋት ስራ እንቀጥላለን። 8100 ኪያሉ በጣም ብዙ ጊዜ የወጣልኝ ነገር ባይኖር ቤት የለኝም፣ ተከራይቼ ነው የምኖረው። ቢደርሰኝ ደስ ይለኛል፣ ባይደርሰኝም ደግሞ የአባይ ግድብ ሲያልቅ የሚደርስ ትልቁ ሀብት አለ አይደል? እሱን በማግኘታችን በጣም ደስ ይለኛል። እንደጀመርነው እንጨርሰው የሚልም መፈክር አለ። እሱ ነው ቀጥለን ያው ያየነው ነው። በ8100 አቅም ቦንድ ለመግዛት የማይችሉ ዜጎች እስቲኒየም 3 ብርን ብትሆን የሚል ያየኑ እድል ያላገኙም እድል ያገኙን ማለት ነው። ገንዘብ ያለውም አቅም ያው ቦንድ ያው በብዛት የግድብ እስከሚያልቅ ድረስ ብዙ ገንዘብ ያስፈልገናል። ብዙ አመት አይደለም ማለት ነው። ይሄኛው በተወሰነ በአንድ አመት በሁለት አመትም አንዳንድ ተጨባጭ ማለት ነው ወደ አገልግሎት የሚሄድበት እድልም ስለሚኖር ሳንሰለች ማለት ሳንታክት ያለንን የድጋፍ አቅምና ሞራል አጠናክሮ የማስቀጠል ነው ያለው እንጂ አዲስ እንትን የለንም። አዲስ ፈተና የለንም። የጀመርነው እንትን የማድረግ ነው። እንደ ጀመርነው እንጨርሰው ነው። የህዝቧ ቁጥር 90 ሚሊዮን የደረሰው ኢትዮጵያ በአሁኑ ወቅት ኃይል ማመንጨት አቅሟ ከ2000 ሜጋዋት የዘለለ አይደለም። ከህዝቧ 40% ብቻ የኤሌክትሪክ አገልግሎት ተጠቃሚ ነው። ይህም ቢሆን በኃይል መቆራረጥ ተቸግሯል። ባለ ሁለት አሃዝ እድገት እየተመዘገበበት ያለው ኢኮኖሚውም ቢሆን ኃይል የተራበ ወይንም ያልጠገበ ነው። በዚህ ላይ የሀገራችን የኃይል ፍላጎት በየአመቱ 10.6% ያድጋል። በ2015 የ8000 ሜጋዋት በ2020 ደግሞ የ15000 ሜጋዋት የኤሌክትሪክ ኃይል ፍላጎት እንደሚኖር በጥናት ተረጋግጧል። ታዲያ ታላቁን የኢትዮጵያ ህዳሴ ግድብ እርዳታና ብድር እንኳን ሳይገኝ ህዝብን በማነቃነቅና የጠነከረ ፖለቲካዊ ውሳኔ ወስዶ መጀመሩ ኢትዮጵያ
በመዋቅራዊ ለውጥ ላይ የሚገኘውን ኢኮኖሚዋን እውን ታደርግ ዘንድ ብሎም የጀመረችው የብርሃን ጉዞ የብርሃን ዘመኗን ለማብሰርና ህዳሴዋን ለማረጋጋት እንደሚራዳትም አያጠራጥርም። ትልቁ የኢኮ ሙዚየም፣ ትልቁ የቱሪስት መዳረሻ፣ ትልቁ የቴክኖሎጂ ፓርካችን፣ ትልቁ የሪሰርች ሴንተራችን፣ ትልቁ እዚህ ቦታ ላይ በቃ አዲስ ዓለም አዲስ ህይወት የሚታይበት ቦታ ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ የእያንዳንዳችንን የነፍስ ወከፍ ገቢ በማሻሻል ረገድ ትርጉም ያለው ለውጥ የሚያመጣ፣ መካከለኛ ገቢ ያላትን ሀገራችንን በቅርብ እንድናይ በትልቅ አስተሳሰብ እንድንናጥ በወኔ እንድንሄድ ሙሉ ትውልድ በሙሉ ደፋር ሆኖ በስራ የሚያምን ትውልድን በመፍጠሩ ረገድ ከፍተኛ ሚና እየተጫወተ ያለ ፕሮጀክታችን ነውና ይሄ ብዙ አቅጣጫ ሲዞልናል፣ ልባም አድርጎናል፣ ዝግጁ ሆነናል። የዝግጁነት ጊዜ መሆኑንም እንድናቅ አድርጎናል ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት። አሜን። ታንክ ዩ ቨሪ ማች።